ሰላም ጠና ስጥልኝ ወዴ ሳይቱ ቤተሰቦች እንዴት ናችሁ ሰላማችሁ ዛሬ በተለያዩ መረጃዎች ብቅ በያለው የተለያዩ አዳዲስ መረጃዎችን ነው ይ የመጣሁት ከቤሩት ጋር የተገናኙ ቅድሚያ የሚሰጣቸው ሰዎች ታውቋል እሱን ነገራችኋለሁ ማለት ነው አሁን ላይ በቀጣይ በረራ ቅድሚያ የሚሰጣችሁ እነማናቸው የሚለው ነግራችኋለሁ እንዲሁም የሳውዲ የኤምሬት የፍላይ ዱባይ እንዲሁም ደግሞ የኢትዮጵያን ኤርላይንስ? የኢትዮጵያን አየር መንገድ መረጃ ነግራችኋለሁ ማለት ነው ምንድን ነው ያለው ሁኔታ ኪሎ ቀንሷል ጨምሯል የሚባለው ነገር እውነት ነው ወይ ምንድን ነው ክፍያ አለው አጠቃላይ ዝርዝር መረጃ ነግራችኋለሁ ጉዞ ላሰባችሁ ከዛ ውጭ የትኬት እንዲሁም የጉዞ መረጃዎች በተለይ ደግሞ ከጤና ጋር በተገናኘ ብዙ ሰዎች በውስጥ መስመርም ታወሩኝ አላችሁ እሱን ለምናት ነገረንም ዝርዝር መረጃ ይዘህ እያላችሁ እሱን የተሟላ ዝርዝር መረጃ የመጥቻለሁ እሱንም ነግራችኋለ ማለት ነው አብራችሁን ቆዩ ቤተሰብ ያለናችሁ ቤተሰብ በመሆን በኢንተርናሽናል ጉዞ በቪዛ እንዲሁም በቢዝነስ የምናሰራጫቸውን መረጃዎች እንድትከታተሉ ሰብስክራብ እንድታደርጉ በዚህ አጋጣሚ ጠይቃለሁ አሁን ወደ ዝርዝር መረጃው ገባለውኝ ማለት ነው እንግዲህ በመጀመሪያ ቤሩት ላይ ከፍተኛ የሆነ ውጥረት ነው ያለው ከዚህ በፊት አንዲት እህታችን መኪና ውስጥ ቦታ መገኘቷ የሚታወቅ ነው ይህንንም በተመለከተ የዱባይ ታዋቂው የሆነው ሚዲያ ዘናሽናል የተባለው ዌብሳይት እሱም ከኢትዮጵያ ከዓለም አቀፍ ስደተኞች ማህበር ሀላፊዎች ጋር ግንኙነት አድርጎ ያለውን ነገር ሲያወራ ነበር የቆየው እዛ ያለውን ሁኔታ ማለት ነው ብዙ ኢትዮጵያያን ችግር ውስጥ እንዳሉ ያመለክታል ከዛ ውጭ ግን ስለ ኢትዮጵያ ምንድን ነው ያሰባችሁት በተለይ ደግሞ ቤሩ ስላለው ኢትዮጵያውያን ተብሎ ተጠይቀዋል እነሱም ባወጡት መረጃ መሰረት አሁን ላይ ከበሽታው ጋር በተገናኘ እዚህ ኢትዮጵያ ውስጥ ያው ከፍተኛ ውጥረት አለ ብዙ ሰው እየተያዘ ነው ያለው በተለይ አሁን ስምንት መቶ ሰው እንደ ቀል ሰባት መቶ ሰው በየቀኑ መመዝገብ ጀምሯል ከዛ ጋር በተገናኘ ነበረ አሁን ጋ ያለው ነው አሁን ላይ ግን አሁን ጀምረናል ብለዋል ስለዚህ በቀጣይ ቅድሚያ የሚሰጣቸው ህጻናት It's another ልጆች ያሏቸውእና ነፍሰ ጥሮች ለነሱ ይሆናል ቅድሚያ የሚሰጠው ቤሩት ያሉ ኢትዮጵያን ከዛ ውጭ ግን ምን ያክል ህጻናት አለ ምን ያክል ከዛ ወደዚህ መምጣት ያለባቸው ነብስ ጥሮች አሉ እንዲሁም ከህጻናት በተገናኘ የሚለውን እሱን እየሰሩ ነው ያሉት ከዛ ሌሎቻችሁም እንደዚሁ ወረቀት የሌላችሁ ተመዝግባችሁ በስምንተኛ በዘጠነኛም ዙር እየጠበቃችሁ ያላችሁ የነሱንም አብረው ከሚመለከታቸው አካላት ጋር ብዙዎች ከኤምባሲው ጋር በመሆን በቻርተር ነው የሚመጣው ቻርተር ደግሞ ማለት ኤምባሲው ከሚመለከታቸው አካላት ጋር በመሆን የኢትዮጵያ አየር መንገድ አውሮፕላን ይከራየና ና በተከራየው አውሮፕላን ይዞ የሚወጣው እና እሱን እየሰሩበት ነው ያለው ስለዚህ ቀጣይ ላይ ጥሩ ጥሩ በቀጣይ ጥሩ ዜናዎችን እንሰማለን ብለን ተስፋ እናደርጋለን ስለዚህ ህጻናትና ነፍሶ ጥሮች ናቸው ቅድሚያ የሚሰጣቸው ከዛ ውጭ እንዲሁ የተመዘገባችሁ ደግሞ በተስፋ እንድጠብቁ እንግዲህ እናሳስባለን የእናንተ ቀን እስከሚወጣ ድረስ ሌላው ግን መደበኛው በራ ይቀጥላል ማለት ነው እንዲሁ ፓስፖርት ያላችሁ ቲኬት ቆርጣችሁ መውጣት የምትችሉ እየወጣችሁም ኢትዮጵያ ከገባችሁ በኋላ በስልክ እየደውላችሁ ይህ ነገራችሁ ነው አመሰግናለሁ እንዲሁም ደግሞ ሌሎቻችሁም እየተጓዛችሁ እንዳላችሁ ና ቀናችን የሚያወቃችሁ አላችሁ እሱ እንዳለ ሆነው ያኛው በኤምባሲ በኩል የሚደረግ በረራ ነው ማለት ነው ሁለት አይነት በረራ ነው የሚኖረው በኤምባሲው ቅድም እንዳልኳችሁ የሚያዘጋጀው እና ከዛ ውጭ ደግሞ ሰዎች በራሳቸው ትኬት ቆርጠው የሚወጡት ማለት ነው እሱን ሁለቱን የያዘ ነው የሚሆነው ጉዞ ማለት ነው ስለዚህ በተስፋ ጠብቁ እኔም ደግሞ ከስር ከስሩ አዳዲስ መረጃዎችን አሳወቃችኋለሁ በውስጥ መስመር ኮሜንት ላይ ያስቀምጡልኝ እኔም ገብቼ አውራችኋለሁ ማለት ነው ሌላው ዛሬ ወደ እናንተ ይዤ የመጣት መረጃ ከፍላይ ዱባይ ጋር በተገናኘ ከኤምሬት ጋር ከሳውዲ ኤር እንዲሁም ከኢትዮጵያ አየር መንገድ ጋር በተገናኘ ከኪሎ ጋር አሁንም ድረስ ውጥረት ውስጥ ነው ያላችሁት ብዙዎቻችሁ ከዚህ በፊት ትኬት ቆርጣችሁ ወይንም ደግሞ አስሪዎቻችሁ ቆርጦላችሁ ወይም ሌላም ስፖንሰር ሆናችሁ በእነዚህ ኤርላይንሶች የምትመጡ ሰዎች ትኬትም በተለያየ መልኩ ያገኛችሁ ከኪሎ ጋር በተገናኝ ምንም አይነት ቅንሳም ጭመራም የለም ነገር ግን ከኪሎ ጋር በተገናኘ አዳዲስ መረጃዎች ነገራቸዋለ በተለይ ደግሞ በፍላይ ዱባይ የምትጓዙ ፍላይ ዱባይ ቅናሽ ነው ትኬቱ ኪሎ ግን ይቀያየራል በጣም ይቀያየራል ትንሹ ኪሎ እነሱ ጋር 2 30 40 ነው ከሃያ ጀምሮ ሰላሳ አርባ እንደ የቢዝነስ ክላሱ ይለያያል ኢኮኖሚ ሲሆን መደበኛ ሲሆንና እንዲሁም ደግሞ የኖርማል ሲሆንና ከዛ ውጭ ከፍ ያሉ ቦታዎች ሲሆኑ ማለት ነው ስለዚህ የፍላይ ዱባይ ከሰጣችሁ ኪሎ በላይ ትንሽም ከሆነች ኪሎ ያስከፍላቸዋል ይሄ በቃ በጣም ስትሪክት ናቸው ኪሎ ላይ በጣም ይቆጣጠራሉ በጣም ያስከፍላሉ ከዛ ውጭ ምግብ አያቀርቡ አውሮፕላን ውስጥ በጉዞ ወቅት የሚደረግ ፍላይ ሲኖር በተለይ ደግሞ ትራንዚትም ሊሆን ይችላል ቀጥታም ሲያደርጉ ምግብ አይቀርቡም ስለዚህ ምግብ እዛ ውስጥ ነው ጋዙታችሁ የምትሉት ምግባቸው ደግሞ ውድ ነው የሚሆነው ማለት ነው ትኬት የሚቀንሱበት ምክንያት አንደኛ ምግብ ስለማያቀርቡ ሁለተኛ ትኬት ላይ ማን ኪሎ ላይ ምንም አይነት ምንም አይነት ማሻሻያ አይኖራቸውም ወይም ደግሞ ምንም አይነት ቦታ አይሰጧችሁ ትርፍ ከመጣ በቃ ስትሪክት ናቸው በዛ ኪሎ ብቻ ነው መሄድ ያለበት ማለት ነው ከዛ አንድም ግማሽ ኪሎ ቢሆን ያስከፍሏችኋል ማለት ነው አይታገሱም ኪሎ ላይ ለዛ ነው ትኬታችሁን የሚቀንሰው እና ምግብ አይቀርቡም እንዲሁም ደግሞ ትኬታቸው ላይ ምንም አይነት የኪሎ ኮምፕሮማይዝ ወይም ደግሞ ኪሎን የመቀነስ የመጨመር ነገር አይኖርም ማለት ነው ኢትዮጵያ አየር መንገድ ለምሳሌ አሁን ሰባት ኪሎ ነው የሚባለው ይዛችሁ የምትገቡት ይሄ የኬሪዮን የሚባለው ማለት ነው ሻንጣ በእጅ የምትጎትተውን እስከ አስር ኪሎ ይታገሳሉ ብዙ አየር መንገዶች የፍላይ ዱባይ ግን እሱን አያደርግም ማለት ነው በሌላ ቋንቋ ማለት ነው እና አብዛኞቹ ግን የፍላይ ዱባይ ኪሎች ሀያ ኪሎ ናምን እንደዚህ ናቸው እንዲሁም ደግሞ እየተወሰነ ከከፈላችሁ ከፍ ያደረጉታል ስለዚህ ኪሎን ቼክ አድርጉ ከመጣችሁ በፊት በተለይ ደግሞ ቢዝነስ የምሰሩ ሰዎች ከእናንተ ጋር መሄዱን ቼክ አድርጉ አንዳንዴ ግን ትኬቱ በጣም ቅናሽ ከሆነ ኪሎውን ቢቀን ውስጥም ችግር የለውም ማለት ነው ትኬቱን ላይ ታተርፋላችሁ እሱን ሂሳባችሁን ስሩ ና እንደዛ አድርጉ ከዛ ውጭ ሳውዲ ኤርም ቼክ አድርግ ያለው ኤምሬትም አዳዲስ ማሻሻዎችን ያደርጋሉ ለምሳሌ ኪሎ እያንዳንዱ እቃዎች ይፈተሻሉ ቼክ ያደርጋሉ አሁን ከበሽታው ጋር በተገናኘ እንዲ እንዲህ አይነት የማድረግ ስራዎችን የሚሰሩት እንጂ ከዛ ውጭ የተለየ ነገር የመጣ የለም አብዛኞቻቸው ኢትዮጵያን አየር መንገድ ጨምረው ወደ ውስጥ የሚገቡ እቃዎችን ወደ ላይ ይጭኗቸዋል ማለት ነው ከዚህ መታችሁ ከ23 23 ኪሎ ጋር አንድ ላይ የፎሎሚው ይጫናል ስለዚህ እሱ ነው ያደረጉት ያየሁት ከዛ ውጭ እንግዲህ ዋጋም በተመለከተ ዋጋም በተመለከተ የትኬት ዋጋን በተመለከተ ኖርማል ነው በተለይ የኢትዮጵያን አየር መንገድን እያየው ነበር ከሳውዲ ለምሳሌ የምትመጡ ከ1 ሪያል ከ7 ከ950 ምናምን ጀምረው እስከ 1 እነዚህ ከ1 በላይ ከተለያዩ ከደማመም ከሌሎች ከሳውዲ ከሪያል እንዲሁም ከጀዳ ለምትመጡ ከዛ በላይ ሬንጁ እንደዛ ነው ከ950 በላይ እስከ 1 አንድ መቶ አንድ ሺ ሁለት መቶ እንደዛ አካባቢ ሳዲ ሪያል ነው የሚያስከፍሉት የዱባይ ደግሞ እንዲሁ ከአንድ ሺህ ጀምሮ አለ ቲኬት ቀኑ እንግዲህ የዛሬ ወር ካደረጋችሁት አንድ ይሆናል ከዛሬ ወር ደግሞ በፊት ካደረጋችሁት በሀያ ቀን በአስር ቀን ምናምን ካደረጋችሁት የሁለት መቶ ምናምን እንደዚህ ድራም ና ሪያል ልዩነት ያመጣል ማለት ነው ነግራችሁ ዋጋ ላይ የቤይሩት ያው ሶስት መቶ ሀያ አምስት ዶላር ነው ቤሩት ላይ በዛ አካባቢ ነው የሚጫወተው ያን ያክል ልዩነት አይኖረውም ትንሽ ዬ ቀን ቀደም አድርጋችሁ ስቆርጡ የዛን ያክል ላይ የምትከፍሉት ሌላ ዛሬ የምነግራችሁ የጉዞ መረጃ የጤና መረጃ ይሆናል ጤና ከጤና ጋር በተገናኘ እሱ እንዳትሸወዱ ነው ሰባት ቀን ማለት በጣም ውድ ነው በተለይ አሁን ኬትም ብትመጡ ኬትም አካባቢ ብትመጡ አሁን ላይ ስራ የተቀዛቀዘበት ሰው ብር ብዙም የማያገኝበት ስለሆነ በተለይ ከአረብ ሀገራት ለምትመጡ የሜዲካል ቼክፕ ባካችሁ አድርጋችሁ ነው የፒሲአር ቴስት እናንተ ቼክ አድርጋችሁ በእጃችሁ ገብቶ እዚህ እስከምትመጡበት ሶስት ቀን ካልሞላ ችግር የለው ብዙ ጊዜ የአረብ ሀገራት የሚመጣ ጉዞ ወይም ከአውሮፓ የሚመጣ ጉዞ ከአንድ ቀን በላይ ትራንዚት ካልሆነ ስለማይፈጭ ይደርሳል ስለዚህ እዚህ መታች ነጻ ትናላችሁ ካልሆነ ግን ሰባት ቀን ነው የምትቆዩት የሰባት ቀኑ ክፍያ የምትከፍሉት በቀን ከአ5 ዶላር ጀምሮ ውድ ነው ከዛ ውጪ ደግሞ እዚህ መታችሁ ያንን ጊዜ ለምን ቤተሰብ ጋር በመሆን ጊዜያችሁን መጠቀም ትችላላችሁ ማለት ነው ከዛ ውጪ ዛሬ ወደ እናንተ ይዤ መጣለሁ ብዬ ያሰብኩት እንደገና ይዤ የመጣሁት ማለት ነው ከቪዛ ጋር የተገናኘ መረጃ ነው የኢትዮጵያ አየር መንገድ ቪዛ አገልግሎት እየሰጠ ነው እንዲሁም ደግሞ ኤምሬትም ይሰጣል ከዛ ውጭ የዱባይ መንግስት ጀምሯል የተለያዩ የቪዛ አገልግሎቶችን መስጠት ጀምሯል ወደዛ ሄዳችሁ ቢዝነስ ለመስራት የምትፈልጉ ቱርክ ኤምባሲ አዲስ አበባ ላይ ጀምሯል ሌሎች አዲስ አበባ ላይ ያሉ ኤምባሲዎችም ጀምረዋል ስለዚህ በአጠቃላይ ወደ ኤሮፕ የምታደርጉ በተለያዩ መልኩ ወደ ሮፕ ለመግባት የምትገቡ የሸንገን ቪዛም ለምትፈልጉ ጀምረዋል ማለት ነው እና በውስጥ መስመር አውሩኝ የምትፈልጉትን ሀገር ንገሩኝና እዛ እንዴት እንሄድ በምን መልኩ መሄድ እንችላለን የሚለውን ነግራችኋለሁ ካናዳንም አሜሪካ ነገር ዩሮፕንም ሁሉንም ጨምሮ በነጻ ይህን አገልግሎት ሰጣችኋለሁ ማለት ነው እናንተ ደግሞ ይህን ቪዲዮ ሼር በማድረግ እንዲሁም ደግሞ ላይክ በማድረግ ለሌሎች እንዲደርስ ማድረግ ትችላላችሁ ማለት ነው ሌሎች ጥያቄዎቻችሁንም እንደዚሁ መልሳለው ከትኬት ጋር በተገናኘ ችግር ካለባችሁ በውስጥ መስመር ላኩልኝ ከዛ ውጪ ዱባይ ና የተለያዩ ቤሩት ላይ ያላችሁ ፓስፖርት የሌላችሁ እንዴት ነው መምጣት የምንችለው ያላችሁኝ በቀጥታ ይሄ ኤምባሲውን የሚመለከተው ከዛ ውጪ ከኤምባሲው ውጪ ከሆኑ ለምሳሌ አሁን ኤምባሲው አንዳንድ የይለፍ ወረቀት ብቻ ሰጥቷችሁ መምጣት ትችላላችሁ ፓስፖርታችሁን በእጃችሁ ከሌላ ወይ ማግኘት ካልቻላችሁ ወይ ዘመዶቻችሁ ጋር የድሮ ፓስፖርታችሁን ቁጥር ሰጥታችኋቸው እነሱ ደግሞ እዚህ ማውጣት ካልቻሉ በውስጥ መስመር አውሩኝ አማራጮች አሉ ምንም አይነት መፍትሄ የሌለው ነገር የለም እዚህ ምድር ላይ ሁሉንም ነገር መፍትሄ አለው ሁሉን ነገር ማውራት እንችላለን በተለይ ደግሞ ህጋዊ የሆኑ ጉዳዮች ላይ በደንብ መነጋገር ማውራት እንችላለን በቀጣይ በሌሎች መረጃዎች ይመጣለውኝ እንዲሁም ከተለያዩ የመረጃ አካላት ጋር ግንኙነት እያደረግኩኝ አዳዲስ መረጃዎችን ወደ እናንተ ይ ለመምጣት ጥረት እያደረግኩ ነው ያለሁት እናንተም በያላችሁበት ሰላም ቆዩኝ መልካም ቀን ይሆንላችሁ ኢትዮጵያን አመሰግናለሁ መልካም ጊዜ ይሆንላችሁ